ፈጣኖቹ የድመት ዝርያዎች አቦ ሸማኔዎች እጅግ በጣም የተራቡት አቦ ሸማኔዎች ለአደን ጓግተዋል። እንደ ድል ሆኖ ግን ብዙ ቁጥር ያላቸው አራዊቶች በአቅራቢያቸው ይገኛሉ። በነገራችን ላይ አሁን የምትገኙት በዋርካ ቲቪ የፍጥረት ፓርክ ውስጥ ነው። ምንም ትኬት መቁረጥ ሳያስፈልጉት ቻናላችንን ሰብስክራይብ በማድረግ ብቻ ወደ ጉብኝቱ እንወስዶታለን። ይህን ቪዲዮ ላይክ ካደረጉ ደግሞ ያለ ጥርጥር ወደ ሌላ ፓርክ በድጋሚ ለጉብኝት እንደምንወስዶ ቃል እንገባለን። ጥንቃቄ እንዳይለዩ። መልካም ጉብኝት። አራዊቶቹ ውሃ ለመጠጣት እግር ያመራቸው ቦታ ላይ ተገኝተዋል። የእነዚህ አራዊቶች እዚህ ቦታ ላይ በብዛት መገኘትና መደነባበር አድፍጦ ለሚጠብቅ አዳኝ አደኑን ያቀልለ። እነዚህ የምትመለከቷቸው አቦ ሸማኔዎች አታላይ የሆኑ ተዋናዮች ናቸው። ቆዳቸውን አሳምረው በመደብዘዝ ግዳያቸውን ይጥላሉ። ይሄ ደግሞ የአቦ ሸማኔዎች ዋነኛ የአደን ስልት ነው። አቦ ሸማኔዎች በሰዓት 70 ማይል ይሮጣል። በዚህ ፍጥነት ውስጥ ታዲያ ለስህተት ምንም ክፍተት መስጠት የለባቸው። በመጀመሪያ የታዳኙ በፍጥነት መዞርና የሰውነት መጠን እንዲሁ በቀላሉ የሚታደን አያስመስለው። ለጊዜው ታዳኙ አምልጧል። ሆኖም ግን አዳኙ አቦ ሸማኔ በዋዛ አይለቀውም። አሁን ታዳኙ ሕይወቱን ለማትረፍ በከፍተኛ ትንቅንቅ ውስጥ ይገኛል። ይህ ደግሞ የማይቻል ሆኗል። የወንድማማቾቹ አቦ ሸማኔዎች ኅብረት ታዳኙን እስከ ወዲያኛው የማምለጥ ዕድሉን አክሽፎበታል። በቃ አሁን ታዳኞቹን ሰጥቷል። ዕጣ ፈንታ ሆኖ እየበሰለ ያለ ጥሩ ምግብ ይመስላል። የአራዊቶች የአዳኝና ታዳኝ ታሪክ በጊዜያቶች ተከስቶ ያለፈ ወደፊትም እየተከሰተ ያለና የሚከሰት ታሪክ ነው። ጠንካራ ሆኖ በሕይወት ለመቆየት የሚደረገው ከባድ ጦርነት በዓለማችን ለቀሩት ወደ 7000 ለሚጠጉ አቦ ሸማኔዎች ወሳኝ ሲሆን ለብዙ ሚሊዮን ለሚጠጉት ታዳኝ አራዊቶች ደግሞ ከባድ ስጋትና ፈተና ነው። አሁን ድሉ የአቦ ሸማኔዎች ነው። ነገር ግን ድሉ አጭር እንዳይሆን ሌላ ፈተና ከተቀናቃኝ ጅቦች ገጥሟቸዋል። ጅቦቹ ቀድሞ ከመድረሳቸው በፊት ጥሩ ትምህርት በመስጠት አባረዋቸዋል። የዛሬ ጉብኝታችን እንደወደዳችሁ ተስፋ እናደርጋለን። እስኪ በጉብኝታችን መሃል ደግሞ ስላጋጠማችሁ ነገር አስተያየት መስጫው ላይ ገብታችሁ ጻፍ ጻፍ አድርጉልን። ድጋሚ ደግሞ ወደ ሌላ ፓርክ ሄድ ከፈለጋችሁ ይህን ቪዲዮ ላይክ ያርጉ። በሉ ለቀጣይ ጉዞ ትንሽ አረፍ አርፍ በሉ። እኔ ደግሞ ሌላ ፓርክ ላይ ሌላ አሪፍ ጉዞ አዘጋጅቼ እጠራችኋለሁ። ደህና ሁኑ። ዋርካ ቲቪ የሁሉም ለሁሉም።